ግድብን በተመለከተ ኢጅፕትን በመደገፍ ያወጣውን የውሳኔ ሐሳብ ውድቅ አደረገች። ውሳኔ ሐሳቡን ሱዳን ባለመደገፏ ኢትዮጵያ አድንቃለች። በህዳሴ ግድቡ ዙሪያ ያለው አለመግባባት ተካሮ እንደቀጠለ ነው። መለሰ ድርብሳ ተጨማሪ አለው። 6000 ሜጋዋት ኃይል ያመነጫል የተባለለት የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ አመታት ተቆጥሯል። በግድቡ ግንባታ ዙሪያ ኢትዮጵያ፣ ሱዳንና ለዘመናት ናይልን አትንኩብኝ በማለት የምትታወቀው ኢጅፕት የሶስትዮሽ ድርድር ሲያደርጉ እስከ ቅርብ ጊዜ ደርሰዋል። የኋላ ኋላ አሜሪካና የዓለም ባንክ ከታዛብነት እስከ አደራዳሪነት መዝለቃቸው ትኩረትን ስበዋል። ከዚያ ወዲህ በሚኒስትሮች ደረጃ በካይሮ ካርቱምና ፍንፍኔ አራት ጊዜ ያህል ውይይት እንደተደረገ ነው መረጃዎች የሚያሳዩት። በእነዚህ ውይይቶች መግባባት እንዳልተደረሰ ነው የተነገረው። ከዚያ በመቀጠል የሀገራቱ የውጭ ጉዳይና የውሃ ጉዳይ ሚኒስትሮች በዋሽንግተን ዲሲ ባደረጉት ውይይት መግባባት ላይ መድረሳቸውን ሶስቱ ሀገራትና በታዛቢነትና አደራዳሪነት የነበሩ አካላት ባወጡት የጋራ መግለጫ አስታውቀዋል። በዚህ ውይይትም ሶስቱም ወገኖች በግድቡ ውሃ ሙሌትና የስራ አካሄድ ላይ አጠቃላይ ስምምነት ላይ ለማድረስ ቃል መግባታቸውን የተነገረው። በዚህም መሰረት የመጨረሻው ስምምነት ላይ ተወያይተው ለማጽደቅ እንደገና ዋሽንግተን ዲሲ ለመገናኘት ስምምነት ላይ መደረሱ ነው የተነገረው። ይህ በእንዲህ እንዳለ ነው ውዝግቦች ወደ አደባባይ መምጣት የጀመሩት። አሜሪካ ስምምነት ላይ ሳይደረስ የግድቡን ውሃ ሙሌት መጀመር እንደሌለበት አስታወቀች። በድርድሩ ውስጥ ጉልህ ድርሻ ያለው የአሜሪካ የገንዘብ ሚኒስቴር በድረገጹ ባወጣው መግለጫ የመጨረሻ ሙከራና የውሃ ሙሌቱ ከሀገራቱ ስምምነት በፊት መድረግ የለበትም የሚል ማሳሰቢያ አዘል መግለጫ ወጥተዋል። ኢትዮጵያም በአሜሪካ ዋሽንግተን ዲሲ ሊካሄድ ታስቦ በነበረው ቀጣዩ የታላቁ ህዳሴ ግድብ የውሃ አሞላልና አለቃቅ ላይ በሚደረገው ድርድር ላይ እንደማትካፈል የውሃ መስኖና ኢነርጂ ሚኒስቴር አስታወቀም። ኢትዮጵያ በዚህ ውይይት ላይ ላለመሳተፍ እንደ ሰበብ ያቀረበችው ከባለድርሻ አካላት የሚደረገውን ውይይት ባለመጠናቀቁ ነው ብላለች። ይሁንና ታዛቢዎች የኢጅፕት ጠንካራ ወዳጅ የሆነችው በአሜሪካ አቋም ኢትዮጵያ ደስተኛ እንዳልሆነች ነው የሚናገሩት። ይልቁንም ኢትዮጵያ እምቢ የማይባለውን ሽማግሌን የውይይቱ አካል ስታደርግ ነው ነገር የተበላሸው የሚሉም ብዙ ናቸው። ከዚያ ወዲህ በኢትዮጵያና ኢጅፕት መካከል በግድቡ ዙሪያ ውዝግቡ አይሎ እንደቀጠለ ነው። ኢትዮጵያ የውሃ ሙሌቱ ላይ ከአሜሪካ የተሰነዘረውን ሀሳብ እንደማትቀበል ስታስታውቅ፣ ኢጅፕት በአንጻሩ የግድቡን ግንባታ በማስመልከት ለአረብ ሊግ ያቀረበችውን የውሳኔ ሀሳብ ሱዳን ባስደግፍም ሊጉ ደግፏል። በሊጉ ስብሰባ ሱዳን በቀረበው የውሳኔ ሀሳብ ላይ ያላትን ጥርጣሬ አንጸባርቃ ከውይይቱ ራሷን ስታስወጣ፣ የሊጉ አባል ሀገራት ግን ለኢጅፕት ያላቸውን አጋርነት የውሳኔ ሀሳቡን በመደገፍ አሳይተዋል። ኢትዮጵያ በበኩሏ የአረብ ሊግ ኢጅፕትን በመደገፍ ያሳለፈውን ውሳኔ ውድቅ አድርጋለች። በጉዳዩ ላይ የኢፌዴሪ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የኢትዮ ቴሌኮም ዋና ስራ አስኪያጅ ፍሬህይወት ታምሩ ሴቶችን በሁሉም ዘርፍ ማብቃት ለሀገር እድገት ጉልህ ሚና እንዳለው ገለጹ። ኢትዮ ቴሌኮም ዓለም አቀፍ የሴቶች ቀን ማርች 8ን በፊንፊኔ ከተማ ባከበረበት ወቅት ነው ይህንን ያሉት። ዓለም አቀፍ የሴቶች ቀን በኢትዮጵያ ለ44ኛ ጊዜ ነው የሚከበረው። ተጨማሪ አለን። በዓለም አቀፍ ደረጃ ለ109ኛ ጊዜ በሀገራችን ደግሞ ለ44ኛ ጊዜ የሚከበረውን የሴቶች ቀን ማርች 8ን ዋዜማ በማስመልከት ኢትዮ ቴሌኮም ከኮሮና ቫይረስ ስርጭት ጋር በተያያዘ የዓለም ገበያ መቀዝቀዝን አሳይቷል። ይህም በዓለም ኢኮኖሚ ላይ ተጽዕኖ ሊያደርስ እንደሚችል ነው የተነገረው። የኤሽያ ልማት ባንክ ያደረገው ጥናት የበሽታው ስርጭትና ስጋት በዓለም ኢኮኖሚ ላይ ተጽዕኖ እንደሚኖረው አመልክቷል። ይህ በእንዲህ እንዳለ ኢጅፕት 12 በኮሮና ቫይረስ የተጠቁ ሰዎች በናይል ወንዝ ላይ ከሚጓዝ መርከብ ተሳፋሪዎች መካከል እንዳገኛት ተገልጿል። ከበሽታው ስጋት ጋር በተያያዘ በመካከለኛው ምስራቅ ብዙ ከተሞች የጁምአ ጸሎት በጋራ በሚሰገድበት የጸሎት ስፍራዎች ሳይደረግ ቀርቷል። በቫቲካን ሰርቢያ፣ ስሎቫኪያ፣ ፔሩና ካሜሩን ደግሞ በኮሮና ቫይረስ የተያዙ ሰዎች ለመጀመሪያ ጊዜ ተገኝተዋል።